የሀጅ ጉዞ በእስልምና እምነት የሚደረገው በሳውዲ አረቢያ ወደምትገኘው ቅድስት መካ ከተማ ነው። ማንኛውም የእስልምና እምነት ተከታይ በህይወቱ ቢያንስ አንድ ጊዜ ጉዞን ማድረግ አለበት። የሀጅ ስነ ስርዓቱ የሚጀምረው በአረቦቹ የቀን አቆጣጠር በመጨረሻው ወር ማለትም በዙልሂጃ ከ7ኛው እስከ 12ኛው ቀን ነው። ምንም እንኳን የሀጅ ጉዞ ማድረግ ግዴታ ቢሆንም ወደ ቦታው ለመሄድ የጤና እክል ያጋጠመው የእምነቱ ተከታይ ወደ ሀጅ የሚሄድ ዘመድ ወይንም ጓደኛ እንዲቆምለት በመሾም በውክልና ሀጅ ሊያደርግ ይችላል። ሀጃጁ መካ ለመድረስ 6 ማይል ወይንም 10 ኪሎ ሜትር ሲቀረው ንጽህናውን የሚጠብቅበትና አለባበሱን አስተምሮ በሚያዘው መልኩ የሚያስተካክልበት ስፍራ አለው። ወንዶች ጻዕዳ ጨርቆችን በሰውነታቸው ይጠመጥማሉ። ሴቶች የተሰፋ ቀሚሶችን እንደ አበባ ያሉትን መልበስ ይጠበቅባቸዋል። ተጓዦች አለባበሳቸውን ማስተካከል የሚገባቸው እንደውም ገና ከሚመጡበት ሀገር ሲነሱ መሆን እንዳለበት ይነገራል። ይህ መሆን ካልቻለ ግን ወደ ተቀደሰችው ስፍራ መድረስ አይችሉም። በዚህ ቦታ የሀጅ ጉዞ ለማድረግ የመጨረሻ ዝግጅት የሚያደርጉበትና የሚወስኑበት ስፍራ ነው። የሚጠበቅባቸውን አለባበስ ካስተካከሉ በኋላ መካ ይገባሉ። ሀጃጆች ወደ ሀጅ ስነ ስርዓት ሲገቡ ጸጉራቸውን ማስተካከል ይገባቸዋል። ነገር ግን የሀጅ ስነ ስርዓት ከተጀመረ በኋላ ጸጉራቸውንም ሆነ ጥፍሮቻቸውን እንዲቆርጡ አይፈቀድም። መካ ገብተው በታላቁ መስጂድ ውስጥ ካባ የተቀደሰ መስገጃ ዙሪያ 7 ጊዜ በእግራቸው እየተራመዱ በካባ የሚገኘውን ጥቁር ድንጋይ ይስማሉ፣ በረከትንም ያገኛሉ። ይህ አንዱ በሀጅ ስነ ስርዓት ውስጥ የሚደረግ ነው። ሌላው ተግባር ደግሞ በሳፋ ተራራና በማርዋ ተራራ መካከል 7 ጊዜ መመላለስ ይጠበቅባቸዋል። ይህ የሚደረግበት ምክንያት ባስተምሮቱ ላይ የኢብራሂም ባለቤት የሆነችው ሀጅራ ቦታው በረሃማ በመሆኑ ውሃ ተቸግራ እርዳታ በመፈለግ በተራራው መካከል መሯሯጧን ለማሰብ እንደሆነ ይነገራል። ከዚህ ታሪክ ጋር የተገናኘው ደግሞ ዘምዘም ውሃ ነው። ሀጅራ ውሃ ፍለጋ ላይ ባለችበት ወቅት ፈጣሪዋ ውሃ ሲያፈልቅላት ዙሚ ዙሚ በማለቷ ውሃው ተገድቦ ቀርቷል። ታዲያ ይህ ውሃ ዘምዘም ውሃ እየተባለ ይጠራል። የሀጅ ጉዞ የሚያደርጉ ምእመናንም ውሃውን በመጠጣት በህይወታቸው ያጋጠማቸውን ችግር ለመቅረፍ እንደሚረዳቸው በማሰብ ይጠጡታል። በአረቢያን አቆጣጠር በመጨረሻ ወር ከ7 እስከ 12ኛው ቀን የሚደረገው ሀጅ ጉዞ ዘንድሮ ለ1444ኛ ጊዜ ነው የሚደረገው። በወሩ ከ8ኛው እስከ 12ኛው ቀን ባለው ጊዜ ውስጥ ባለው ሁለተኛ የአምልኮ ስርዓት ላይ ከመካ ውጭ ያሉትን ቅዱስ ቦታዎች ማለትም ጀበሉ ራህማን፣ ሙዝደሊፋና ሚናን መጎብኘት የሚጠበቅ ተግባር ነው። በተለይ ወደ ሚና በማቅናት የሀጅ ተጓዦች በመሰብሰብ ጸሎትና ስግደት ማድረግ የጉዞ አንድ አካል ሲሆን ህዝበ ሙስሊሙ በአደባባይ ጸሎትና ምስጋና የሚያቀርብበት ሰፊ አደባባይ ነው። በ9ኛው ቀን አረፋ በተሰኘው ተራራ ላይ በመቆም ዱዓ የሚደረግበትም ነው። በዚህ ተራራ ላይ ጸሎት በማድረግ ምእመኑ ለፈጣሪ ኃጢአቱን የሚናገርበትና ምሕረት የሚያገኝበት ስፍራ ነው። በነገራችን ላይ ይህን የሀጅ ጉዞ ለማድረግ ወደ መካ እግሩ የረገጠ ሰው በአረፋ ተራራ ላይ ቆሞ የጸሎት ስነ ስርዓቱን ካልከወነ የሀጅ ጉዞው እንደማይቆጠርለት ሃይማኖቱ ያስተምራል። በየአመቱ ወደ 2 ሚሊዮን የሚጠጉ ዜጎች የሀጅ ስነ ስርዓት እንደሚያደርጉ መረጃዎች ያመላክታሉ። አንድ አማኝ የሀጅ ጉዞን እንደጨረሰ በስሙ ላይ ሀጅ ወይንም ሀጂ ለወንድ፣ ለሴቷ ደግሞ ሀጂያ የሚል ማዕረግ ሊጨምር ይችላል። የሀጅ ጉዞ በትክክል ከተከናወነ ለአማኙ የቀድሞ ኃጢአቶቹን ያስተሰርይለታል። በሀጅ ጉዞ የሚደረጉ ተግባራት በርካታ ናቸው። እኛም ጥቂቶቹን መርጠን አስቃኘናችሁ።